በእግዚአብሔር ፊት ስንቀመጥ ነፍስ ስጋ መንፈሳችን ሁለንተናችን ተሰብስቦ ነው መቀመጥ ያለብን ጌታን መስማት ያለብን ቅድም ወገኖቼ ሲዘምሩ ጌታ ይባርካቸው ሲጌታ ይባርካቸው ወልስ ሲዘምሩ ደባል አላስገባም ይያሉ ነው አለት ጌታ ደባል አይሆንም ጌታ በሁለት ልብ አይመለክም ጌታ በሁለት ልብ አይገለገልም ጌታን በፍጹም ልባችን ነው መስማት ያለብን በፍጹም ልባችን ነው መከተል ያለብን ማገልገልም ያለብንና መንፈሳችንን የሚሰርቁ ነገሮች እንዳይኖሩ ለእንተናችንን ሰብስበን እንድንሰማ በጌታ ፍቅር ጠይቃቸዋለሁ እንግዲህ የምታስተውሱ ከሆነ የእግዚአብሔር ቃል አብረን እያየን ነበር ህይወትን በእግዚአብሔር መንገድ መምራት በሚል ሐሳብ ስር የተለያዩ ርዕሶችን ግን አንዱ አንዱን እየገነቡ የሚሄዱ ሐሳቦችን እያየን ነበር ይመጣል እና ዛሬም የዛኑ ተከታይ ክፍል እንመረከታለን ማለት ነው ባለፈው ሳምንት የጌታ ራት ስለነበረን የተወሰኑ ሐሳቦችን ብቻ ነክቼ የተውኩትን ሰፋ አድርገን ለማየት እንሞክራለን ህይወትን በእግዚአብሔር መንገድ የመምራት ፍላጎት ብቻውን በቂ አይደለም ህይወታችንን በእኛ መንገድ እስከዛሬ መርተናል ከዚህ በኋላ ግን በእግዚአብሔር መንገድ ልንመራው ይገባል በእግዚአብሔር መንገድ የምንመራው መምራት ስለፈለግን ብቻ ሳይሆን በእግዚአብሔር መንገድ ወደ መምራት ህይወታችንን ሁለንተናችንን በእግዚአብሔር መንገድ ወደ መምራት የሚያደርሰን ብስለትና እውቀት እኛ ውስጥ እንዲፈጠር ስንፈቅድ ነው ወለድ መጽሐፍ ቅዱስ አይሁድ ከማንም በላይ እግዚአብሔርን እንደሚወዱ ይነግራል ሐዋርያው ጳውሎስ ለሮም ሰዎች በሚጽፈው ደብዳቤ ስለ አይሁዳውያን ወንድሞቹ ሲናገር ምን ይላል? አይሁድ ለእግዚአብሔር እንደሚቀኑ መስክርላቸዋል። ለማን ነው የሚቀኑት? ለእግዚአብሔር ቀናት አላቸው። ለእግዚአብሔር ስም ይቀናሉ፣ ለእግዚአብሔር አምልኮ ይቀናሉ፣ ለእግዚአብሔር ሕዝብ ይቀናሉ። እከሌ ይሄንንና ያንን ነገር ሲያደርግ ይሄ እግዚአብሔርን አያከብረውም፣ አያስደስተው፣ ቀናት አላቸው። እግዚአብሔር ሊመለክ የሚገባው በዚህ መንገድ ነው እንጂ በዚያ መንገድ አይደለም ይላሉ። ያንንም የሚሉት ከልብ ነው። ያንን የሚሉት እግዚአብሔርን ወደው ነው። ግን ይላል በእውቀት አይቀኑ እንጂ ይላል ምን ይጎላቸዋል? ቅናታቸው እውነትን በማወቅ ላይ የተመሰረተ አይደለም። ስሜታቸውን ግምታቸውን የሚመስላቸውን ወይም ከሰው የሰሙትን ከእግዚአብሔር ቃል ያልሰሙትን ተከትለው ለእግዚአብሔር የሚቀኑ ነበር። አያችሁ? ቅናት፣ መሻት፣ ፍላጎት፣ ረሃብ እግዚአብሔርን የማስደሰት የማክበር ማለት ነው። እግዚአብሔርን በማወቅ ላይ ፈቃዱን በማወቅ ላይ ካልተመሰረተ በእግዚአብሔር በራሱ ላይ ቀናንለት ባልነው በእግዚአብሔር ላይ በጠላትነት እንድንነሳል ያደርገን ይችላል። አይሁድ እንደዛ ነው ያሉት። ክርስቲያንን ሲያሳድዱ፣ ወንጌልን ሲያሳድዱ፣ ጌታን ኢየሱስንና ደቀ መዛሙርቱን ሲያሳድዱ ለእግዚአብሔር ብለው የእግዚአብሔር የሆነውን ነገር አሳደዱ። እውቀት ሲጎድል እግዚአብሔርን በማወቅ ጌታ ያስበን። ስለዚህ ህይወታችንን በእግዚአብሔር መንገድ መምራት መፈለግ ብቻ ሳይሆን የእግዚአብሔርን መንገድ ማወቅን ማግኘትን ይጠይቃል ማለት ነው። የእግዚአብሔርን መንገድ ለማግኘት ትጋ ብሎ ተጠቀባቸው። እንግዲህ የእግዚአብሔርን መንገድ ለማወቅ የሚተጋ ሰው ከሚጠበቅበት ነገር አንዱ ለመለወጥ ፈቃደኛ መሆን ነው የሚለውን ሐሳብ ነው ነካ ያደረግነው ባለፈው ሳምንት። ለመለወጥ ፈቃደኛ መሆን በእያንዳንዷ ቀን እየተለወጥን ነው። እኔና እናንተ ወደድንም ጠላን ፈለግንም አልፈለግን በእያንዳንዷ ቀን ምን ይሆንን እየተለወጠ ምን አይነት ለውጥ ነው ምን ለውጠው የሚለው ላይ ብቻ ነው ጥያቄ ያለው። እና አንዳንድ ጊዜ የዛሬ 10 አመት የዛሬ 15 አመት የዛሬ 20 አመት ያለውን ፎቶዬን አይና አሁን ያለውንም አጠገቡ አስቀምጬ ወይ መስታወት ፊት ቆሜ ተለውጫለሁ ለካላል ግን ወዴት ሲባል መልሱ ለኔ ብቻ ይቀር ምን ለውጣለ። ሰው የሚለወጥ ነው። መጽሐፍ ቅዱስ በግልጽ ሲያስቀምጠው ምን ይላል? የሚበሰብሰው የሚሞተው የሚደክመው የሚያረጀው ይላል።
ማለት በኖርን ቁጥር ወደ መበስበስ ምን ይያል ነው ምንድነው የተጠጋል በኖርን ቁጥር አሁን ካለን ድካም የበለጠ ወደ ምን ደክመበት የድሜ ዘመን የተጠጋል አሁን የምንሮጠው ነው ያን መሮጣችን ዛሬ እንደፈለገን ንሮጥ ይሆናል ነገ ግን እቺን ደረጃ ለመውረድ ተደግፈል ሊሆን ይችላል ምንድነው ለምን በየጊዜው ሰው ምን ይሆናል ይለወጣል ሰው በየጊዜው ይለወጣል ወል ተጠጋባችሁ ይሄ በስጋችን ላይ እየሆነ ያለ ለውጥ ነው በስጋችን ላይ ብቻ ግን አይደለም አስተሳሰባችን ላይ ለውጦች ይካሄዳሉ ትላንት የሚያፍሩበት የነበረው ነገር ዛሬ አደባባይ ላይ የሚያደርጉ ሰዎች አሉ ጥሩም ሆነ መጥፎ መለወጥ ነው ትላንትና በድብቅ ይደረግ የነበረ ነገር መብቴ ነው እየተባለ ነው መለወጥ ነው ግን ወዴት ነው የተለወጠ ነው ጥያቄ ነው መለወጥ ያለ ነው ግን ወዴት ተለውጣል ግን ወዴት ነው የተለወጥከው ነው ጥያቄ መጽሐፍ ቅዱስ የሚመክረን ለመለወጥ ፈቃደኛ መሆን አለብን ወዴት እንደምንለወጥም ማወቅ አለብን እንዴት ወደ መለወጥ ልንደርስ እንደምንችል ወደ መለወጥ የሚያደርሱ ኢንስትሩመንቶች በእጃችን ሊገቡ ወይም ለነተቀምባቸው ይገባል ይሄው እንደምታዩት ያደረሽ አሁን ለውጣው አሳምረው ተበቁን ምን ተጠቅመው ነው የሚያሳምረው የሚለውጣው ውበት የሚሰጠው ነገር ተጠቅመው ነው ክርስቲያን በየለቱ በስጋው እንደሚለወጥ በአስተሳሰቡ እንደሚለወጥ በመንፈሳዊ ህይወቱ ጌታን ወደ መምሰል ለመለወጥ ካልፈቀደ አደጋ ውስጥ ነው የሚገባውን ማያደርግ ከሆነ አደጋ ውስጥ ነው ያለው ለመለወጥ መፍቀድ አለብን ማለት ነው መለወጥን ከመያመጡ ነገሮች ዋነኛው አውቀት ነው በተለይ ለመንፈሳዊ ህይወት ለውጥ ከዛ ጋር ተያይዞ እንደ እግዚአብሔር ፈቃድ በነፍስ በስጋ በመንፈስ ለመለወጥ ካስፈለገን የጌታን ፈቃድ ለይተን ማወቅ ይጠበቅብናል ህዝቤ አውቀት ከመጣቱ የተነሳ ምን ሆኖላል ጠፍቷል ምንድነው ሰው ነው የሚያጠፋው? የመጥፋት ፍላጎት? አንዳንድ ጊዜ ነው የመጥፋት ፍላጎት ሰው ነው የሚያጠፋው። አንዳንድ ጊዜ ነው ሰዎች አስበው ራሳቸውን ለመጉዳት የሚነሱት። ራሳቸውን በተመለከተ። ሰውን ለመጉዳት አስበውበት ሊሰሩ ይችላሉ። መጽሐፍ ቅዱስ ብዙ ይነግረናል። በተለይ ቀዳሜ በመናጠናው ምሳሌ ትምህርት ላይ በሰፊው ያየነው። ሰዎች ግን ራሳቸውን ለመጉዳት የሚነሱት በአብዛኛው ባለማወቅ ነው የሚጠፉት። ስለዚህ ከጥፋት ለመጠበቅ መጀመሪያ ማድረግ የሚገባን ነገር ቢኖር አለማወቅን ከህይወታችን ምን ማድረግ ነው ማስወገድ መለወጣችንን ማወቅ የሚያስችለን እርምጃ መራመድ ይጠበቅብናል መለወጥ ማለት የባህሪ ያስተሳሰብ ያካሄድ ያመለካከት ብቻ አይደለም መለወጥ አሁን ከምናውቀው በላይ ራሳችንን የእግዚአብሔርን ፈቃድ በዙሪያችን ያሉትን ዑነታዎች መልካምም ሆኑ ክፉ ለማወቅ መፍቀድን ያጠቃልል በዙሪያችን ያለውን ዑነታ ማወቅ መልካምም ሆነ ክፉ በትክክል ማወቅ ይጠበቅብናል ይሄ ከመለወጥ የሚገኝ ፍሬ ነው ወደ ግባችን ማለትም ህይወታችንን በእግዚአብሔር መንገድ እየመራን ፍጻሜያችንን ለማሳመር ማድረግ የሚገባንንና የማይገባንን ማወቅ የሚያመጣው ይሄ ነው እኔ ግባለኝ እናንተ ግባላችሁ እስቲ እኔ ለህይወቴ ግባለኝ በሉስቲ ግብ የሌለው ካለ ግዑዝ ነው ግብ የሌለው አላማ የሌለው እግዚአብሔር ቢፈቅድ እዛ ጋር ደርሳለሁ ብሎ እዛ ለመድረስ የሚያስፈልጉትን ነገሮች ደረጃ በደረጃ የማይሰራ ሰው ካለ ጤናማ አይደለም እንደ ክርስቲያን ግባለን እንደ ባል ግባለን እንደ ሚስት ግባለን እንደ አባት እንደ እናት ግባለን እንደ አገልጋዮች ግባለን እግዚአብሔር በግብ ይባርካችሁ በራእይ ይባርካችሁ ራእይ ያ ራእይ ግን በመለወጥ በማደግ በእውቀት የምንደርስበትና የምንጨብጠው እንጂ በመኞት ብቻ ከሆነ ባለንበት ቆመን እንቀራለን የእውቀትን አስፈላጊነት ጌታ ኢየሱስ በብዙ ክፍሎች ውስጥ በቀጥታም ሆነ በተዛዋሪ መንገድ ሲናገርና ያለን እውቀታችን መለወጥን ስለሚያመጣ ዓለም አውቅ ደግሞ ዓለም መለወጥን እንደሚያመጣ እርግጠኛ እንሆናለን ማለት
ለምሳሌ ጌታ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ምን አለ? እውነትን ታውቃላችሁ እውነትን አርነት ያወጣችኋል። እውነትን አውቃለሁ ወልስ ከነገር እውነትም ነፃ ያወጣኛል። ተቃራኒውን ገልብጠን እናንብበው። እውነትን ዓለም አላውቅም እውነትን ዓለም አውቅ ደግሞ ያለም አውቅ ባሪያ ያረጋኛል ማለት ነው። አንዳንድ ጊዜ ዓለም አውቃችን ነው ባሪያም ያረጋን፣ ሌላ ጊዜ ደግሞ ከፍለን ማውቃችን። ማደግ ያለብን ወዴት ነው የሚለውን ስንመለከት ወደ ሁለት አቅጣጫዎች ነው ማደግ ያለብን። አንደኛው ከዓለም አውቅ ወደ ማውቅ ማደግ አለብን። ምን አልኩኝ? ከዓለም አውቅ ወደ ማውቅ። እሱን ነው ጌታ እዚህ ጋር እውነትን ታውቁና እውነትን ማወቅ ከውሸት ቁጥጥር ስር ያወጣችኋል፣ ከጣዖት አምልኮ ስር ያወጣችኋል፣ እግዚአብሔር ከማይከብርበት መንገድ ያወጣችኋል። ምኑ? እውነትን ማወቅ። ሁለተኛው እውቀት ግን ከፊል እውቀት ይባላል። ማናችንም እናውቃለን፣ የምናውቀው እውቀት ግን ሙሉ አይደለም። ወደድክም ጠላ ሙሉ እውቀት የለም ብሎ ተጠቀበችል። አይዟችሁ አትፍሩት፣ እውነት ነው። ወደደም ጠላ ማንኛውም ሰው ምን የለው ሙሉ እውቀት የለው። ምን አይነት እውቀት ነው ያለው? ከፊል እውቀት ነው ያለው። ከፊል እውቀት ስላለን ባለን ከፊት እውቀት ከፊል እውቀት ልክ ነው የምናስበው፣ በዚያ ልክ ነው የምንራመደው፣ በዚያ ልክ ነው የምንቀበለው፣ በዚያ ልክ ነው የምንቃወመው፣ በዚያ ልክ ነው የምንዘረጋው፣ በዚያ ልክ ነው የምንገደበው፣ የምንወሰነው። በምናችን ልክ? በእውቀታችን ልክ። ለዚህ ነው አብርሃምን እግዚአብሔር ሲጠራው ምን አለው? አብርሃም አለው አይኖችን አንስተህ እይ አለው። ማየት የምትችለውን ያህል እይ አለው። አብርሃም እይ የተባለውን ያህል አየ። እኛውን ማየት የሚችለውን ያህል አየ ሲባል አብርሃምን ምን ይመልሰዋል? እንደ ሰው ከሆነ የሚያየው ተራራ ላይ ቆሞ ካየ የሚቀጥለው ተራራ ምን ያደርገዋል? እይታውን ይመልሳል፣ ይገድበዋል፣ ይወስነው። አብርሃም ግን እንደ ሰው አላየም። አብርሃም ሰፊ ነው ያየው። እግዚአብሔር እንደ አብርሃም የሚያይ አይን ይስጠን። እንዲያውም ጌታ ኢየሱስ ሲመሰክርለት ምን አለ? አብርሃም ቀኔን አየ ሐሴትን አደረገ። ሰፊ ነገር ነው አብርሃም ያየው። በምናየው በምናውቀው እውቀት በነፍሳችን በመንፈሳችን በህሊናችን የሚታይ ነገር እንድናያደርግ። ይሄኛው አይን ደግሞ ፊዚካል በሆነው ግዑዝ በሆነው ዓለም ውስጥ የሚጋርደን የሚሸፍነን ነገር እስካለበት ያይና ከዛ በኋላ ግን አያየን። መጽሐፉ እይ ሲል በምን የሚታየው ነው? በመንፈስ የሚታየው፣ በአይነ ህሊና የሚታየው ነው፣ በእምነት አይን የሚታየው ነው። በማወቅ እግዚአብሔርንና ችሎታውን በማወቅ የሚታየውን ነው። እግዚአብሔርን በማወቅ የሚያይ አይን ጌታ ይስጠን። እና እያ ነው ምን ለማለት ፈልጌ ነው ወገኖች፣ እምታምኑት በምታውቁት ልክ ነው። የማንን? የእግዚአብሔርን ችሎታ፣ የእግዚአብሔርን ማንነት። በሌላ አማርኛ ከፍለን ነው የምናውቀው ነው። አለማወቅ ከፊል እውቀት፣ ባለማወቃችን ወይም በከፊል እውቀታችን ክልል ውስጥ ማሰብ፣ በድርጊት መወሰን፣ መገደብን ያመጣብናል። ስለዚህ እድገታችን፣ ለውጣችን እንዲጨምር አሁን ከምናውቀው በላይ ምን ማድረግ አለብን? ማወቅ አለብን። አሁን ካደግነው በላይ ምን ማድረግ አለብን? ማደግ አለብን። ጳውሎስ ያንን ሁሉ ሩጫ ከሮጠ በኋላ ምን ይላል? አሁን እንደያዝኩት አልቆጥርም ይላል። የተያዝኩበትን ለመያዝ እንደገና ምን አረጋለሁ ይላል? እዘረጋለሁ። እንዴ ይሄን ያህል ይዞ ይሄን ያህል ሮጦ ይሄን ያህል አገልግሎ ይሄን ያህል የተጻፉ የተመዘገቡ ዛሬ እኔና እናንተ የተባረከው የእግዚአብሔር ባሪያ ቅዱስ ጳውሎስ እንደጻፈው እንደተናገረው የምንላቸው ያፈራቸው ፍሬዎች ሁሉ እያሉ ጳውሎስ አሁንም ምን ይላል? ገና ነኝ። ወገኖቼ ነገሮች ከተረዳናቸው በላይ ናቸው፣ ከገባን በላይ ናቸው። እግዚአብሔር እኛ ስለሱ ከተረዳነው ከተናገርነው ከገመትነው በላይ ነው። እግዚአብሔር ለኛ ያለው እቅድ እንደዛው ነው። ያንን ግን ማወቅ አለብን። አለበለዚያ እኛ እንገደብና እግዚአብሔርንም ምን እናደርጋለን? እንገድባለን።
በእምነታችን ልክ ነው ስንወልን ከኛ ጋር ባለው ህብረቱስ ለምን ሲባል የማይገደበው እግዚአብሔር ኤልሻዳዩ እግዚአብሔር በእኛ የሚሰራው ግን እሺ ባልነው ልክ ይሆናል ባየነው ልክ ይሆናል 12ቱን ደቀ መዛሙርት ስንመለከት ስለ ጌታ ኢየሱስ ደቀ መዛሙርቱ እውቀት ነበራቸው ምን አሉት ይለናል መጽሐፍ ቅዱስ እኔ ማን ነኝ ሲላቸው አንተ የሕያው እግዚአብሔር ልጅ ምንድን ነህ አሉት ክርስቶስ ነህ ሰው ባልተረዳበት ጊዜ ሰው ስለ ጌታ ኢየሱስ የተለየ ጥያቄ በነበረው ጊዜ አንዱ ከነቢያት አንዱ ነው ሲለው አንዱ ኤልያስ ነው ሲለው አንዱ ኤርሚያስ ነው ሲለው ደቀ መዛሙርቱ ግን ስለ ጌታ ኢየሱስ መሲህነት ምን አርገዋል አውቀዋል እየሄዱ መሲሁን አግኝተነዋል እያሉ ጭራሽ ሌላውን ሰው ምን ያረጉ ነበር ያመጡ ነበር የሚገርመው ግን በዚህ መልኩ ጌታ ኢየሱስን ያወቁ ሰዎች ያወቁ ደቀ መዛሙርት ጌታን በሙላት ገና አያውቁም ነበር ለዚህ ነው በእናውቀም የምናውቀው በምንድን ነው በከፊል ነው የማውቀውን ማውቀው በከፊል ነው ወሉስ በከፊል እነንም ያስረዳን በሙላት አለማወቃቸውንም ያስረዳን ክፍል ሉቃስ ወንጌል ምዕራፍ 8 ከቁጥር 22 እስከ 25 እናገኘው ታሪክ ሉቃስ 22 ሉቃስ 8 22 እስከ 25 እንደዚህ ይላል ከለታት አንድ ቀን በአንዱ ከለታትም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው ተነሱም ሲሄዱ ማንቀላፋ አውሎ ነፋስም በባህር ላይ ወረደ ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበር ጌታ ኢየሱስ ከነሱ ጋር አለ ታንኳውስ ገብቶ ምን አድርጓል አለ አንቀላፋ መተኛ ክፍል ስላላት ገባና ተኛ ልብ በሉልኝ ከፊል ዕውቀትን ያለን የሚለውን ለማሳየት ነው ፈልገው ከዚህ በላይ ለማወቅ መትጋት አለብን ለማለት ነው የምናገረው ይሄን የእግዚአብሔር ቃል ክፍል መሲህ ነው ያሉት ጌታ የሚጠበቀው መሲህ ነው ትንቢቱ የተነገረለት መሲህ ነው ያሉትን ጌታ ምን ያህል እንዲያወቁት እዚህ ጋር እንመለከታለን ይጨነቁ ነበር ይላል አብሯቸው አለ ማን መሲህ ነው ያሉት ግን እነሱ ምን ያደርጉ እየተጨነቁ ኦኬ ቀርበውም አቤቱ ጠፋን እያሉ አስነሱት እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው ተውም ጸጥታም ሆነ ከዚህ በኋላ ያለውን ሐሳብ ተመልከቱ ስለ ኢየሱስ ያላቸውን ዕውቀት እናገኛለን እርሱም እምነታችሁ የት ነው አላቸው ፈርተውም ተደነቁ እርስ በርሳቸውም እንዲህ ንፋሳትና ውሃ እንኳን የሚያዝ ንፋሳትንና ውሃን እንኳን የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሁን ምን አሉ ይላል ትላንት መሲህ ነው ብለውታል አይደል እየተከተሉት ነው አይደል ሌሎችንም ወደ እርሱ እየጠሩ ነው አይደል አሁን በስራዩት አሁን ተነስተው ንፋስን ጸጥበል ሲላዩት ወጀብን ማዕበልን ጸጥበል ሲላዩት ንፋሱም ሲሰማው አዩት ማዕበሉም ሲሰማውና ጸጥ ሲልለት አዩትና አሉ ይህ ንፋስ ማዕበል የሚታዘዘው የሚሰማው ጸጥበል ሲለው ጸጥ የሚልለት ማን ነው ትላንት ማን ነው ሲባል ምን ብለው ነበር ከኔ ጋር ናቸው ገነች ትላንት ማን ነው ሲባል ምን ብለው ነበር መሲህ የሚተበቀው መሲህ ብለው ነበር አዎ እርግጥ ነው መሲህነቱ ቀርቷል እንዴ አሁን ይሄን እንደገና ስለ ኢየሱስ ማንነት ሲያዩ ስለ መለኮትነቱ ሲያዩ በተፈጥሮ ላይ ስላለው ስልጣን ሲያዩ መሲህነቱ ቀርቷል እንዴ ማለት ስለ ኢየሱስ ያወቁት እውቀት ውስን ነበር የሚለው ነው የሚያሳየው ኢየሱስ ግን ከተረዳነው ውስን እውቀት በላይ ነው ሲያመን ነው ወይ ከዛ በላይ ነው መንፈሳዊው ዓለም ገብቷቸው ነበር ሌላው ሲጨልምበት ሌላው መቀበል አቅቶት ጌታን ሲገፋ አንዳንዱ በከፋቱ አንዳንዱ ግን ባለማወቁ ሲገፋ እነሱ ግን ገብቷቸው ነበር ቢገባቸው ያልገባቸው የጌታ ማንነት ጉዳይ ግን ገና ነበር በነፋስ ላይ ባለቤትና አዛዥ በተፈጥሮ ላይ ባለቤትና አዛዥ መሆኑ ገና አልገባቸው ወገኖች ምን ለማለት ነው ብዙ አውቀን ሊሆን ይችላል ያላወቀ ነው ማለት ገና እንዳወቅን እንዳደግን እንደጨረስን የምናስብ ከሆነ እንዳንለወጥ ከዚህ በላይ እንቅፋት ይሆንብን እንዳናድግ እንቅፋት ይሆንብናል እንዳንሰማ እንቅፋት ይሆንብናል ቁጭ ብለን እናዳምጥ መሆናችን ይቀርና ቁጭ ብለን ባልናገረው ይሻል አይሁድ እንዲላሉ
ጠቢብ ከሁሉ ይማራል ይላል። ጠቢብ ከሁሉ ይማራል። ለመማር የተዘጋጀን እንሆናለን። አዎ አቃለው ግን ከፍዬ ነው የማውቀ። አዎ አውቃለው እግዚአብሔር ይመስገን በጸጋው አሁን የተረዳሁትን ወደ መረዳት አምጥቶኛል ጌታ። ግን ገና ልረዳው የሚገባ ሰፊ ነገር ይቀራል ካልን ኦፕን ማይንድድ እንሆናለን። የተከፈተ አእምሮ ያላቸው ለመማር የተዘጋጁ ሰዎች የተከፈተ አእምሮ ያለህ ያርግህ እግዚአብሔር ወልቶ ተገባጨው። የተከፈተ አእምሮ ማለት ምን ማለት ነው? የበለጠ ለመማር የተዘጋጀ ማለት ነው። በደቀ መዛሙርቱ ንግግር ውስጥ ምናገኘው ስለማበሉ መናገር አይደለም እና ፍላጎቴ ማን ነው በማለታቸውስ ምናገኘው የመጀመሪያው ቀድም ያነሳውት ነው። ጌታን ሙሉ ለሙሉ ገና አያውቁትም ነበር። ጌታን በከፊል ያውቁት ነበር። ያንን ማመናቸውን ያሳያል። አንተ እኛ የተናገርንልህ መሲህ ብቻ አይደለህም። በመሲህነት በተረዳን ልክ ተወስነ የምትቀር አይደለህም። መለኮት ነህ። ንፋስም ማዕበልም ወጀብም የሚሰማህ ነህ። አምላክ ነህ። ከተረዳነው በላይ ነህ ብለው ማመናቸውን በጥያቄያቸው ውስጥ እናገኛለን። ምን በማለታቸው ማን ነው? ንፋስ ማዕበል ወጀብ የሚሰማው የሚታዘዘው ወገኖች ጌታን እኔና እናንተ ምን ያህል አውቀነዋል? ባወቅነው ልክ እኮ ነው የምናከብረው። ባወቅነው ልክ እኮ ነው የምንታዘዘው። ባወቅነው ልክ እኮ ነው ታማኝ የምንሆንለት። እግዚአብሔር ማስተዋል ይስጠን። ሁለተኛው አለማወቃቸውን ከማመን በኋላ አሁን እሱን የበለጠ ማወቃቸውን እናያለን። ከዛሬ በኋላ ስለ ጌታ ኢየሱስ ያላቸው ግምት ከዛሬ በፊት በነበረው መንገድ አይቀጥልም። ማን ነው ሲባል ንፋስ የሚታዘዘው ነው ይላል። ማን ነው ሲባል ማዕበል የሚሰማው ነው ይላል። ማን ነው ሲባል ከሌሎቹ ነቢያት እኩል አይደለም ይላል። እውቀታችን ከዚህ በኋላ የሚገጥመንን ነገር የምንጋፈጥበትን መንገድ አብሮ ምን ያደርጋል ማለት ነው? ይቀይረዋል። በማወቅ የእግዚአብሔርን ፈቃድ በማወቅ ነው የምንቀይረው። እግዚአብሔር አይናችን ይክፈል። ስለዚህ ደቀ መዛሙርቱ እውቀት ባገኙ ቁጥር ስለ ክርስቶስ ምን እየሆኑ ነው የመጡት? ይበልጥ እየተለወጡ፣ ይበልጥ እየተሰጡ፣ ይበልጥ ጌታን እየመሰሉ የነሱን ማንነት እየጣሉ የሱ ማንነት በነሱ ላይ እየጎላ። እውቀት ወደ መለወጥ ማያደርስን ከሆነ ከንቱ ነው። ለአንዳንድ ሰው እውቀት አእምሮ ላይ የሚከማች የማወቅ ችሎታ ነው። ሊናገሩት የሚችሉት ሊያስረዱት የሚችሉት ግን የማይኖሩት። ለክርስቲያን ግን እውቀት በአእምሮ ተከማችቶ አካሄድን፣ አስተሳሰብን፣ ድርጊትን፣ ፍሬን የሚለውጥ ነው። እግዚአብሔር በዚህ ይባርካችሁ። ክርስትናን ለየት የሚያደርገው እውነተኛውን ክርስቲያን ከሌላው አስመሳይ ለየት የሚያደርገው ምንድን ነው? የሚያውቀውን በተግባር የሚተረጉም በቃልና በስራ በሰውና በእግዚአብሔር ፊት ብርቱ የነበረ ነቢይ አልተባለም ጌታ? ደቀ መዛሙርቱ በቃል ቢሆን በተግባራችን የተውንላችሁ ምሳሌነት ይሄው ነው አላሉ? እግዚአብሔር እኔና እናንተን ይርዳል። በሌላ አማርኛ ለማወቅ መራብ መጠማት አስፈላጊ ነው። የእግዚአብሔር ቃል ሲነገር ሲጸለይ የሚያንቀላፋ መንፈስ ካለን አደጋ አለ። የማይርበን ከሆነ አደጋ አለ። ጆሮአችን ማትነቃ ከሆነ አደጋ አለ። አንዳንድ ጊዜ እንደዚህ ብዬ ጠይቃለሁ፣ ጌታ ሆይ ለምንድን ነው ሰው መንፈሳዊ ነገር ላይ እንደውም ትላንት ይመስለኛል ቤተሰብ ጋር ስናወራ የእግዚአብሔርን ቃል በመማር ላይ ሰዎች እንደዚህ ይላሉ፣ ይህ ሰው ልጅ የመቀበል ችሎታ ውስን ነው። ንጽር የለውጣ መስ በደንብ ናገር ምን አይነት ሪአክሽን እንደምታ የሰው ልጅ የመቀበል ችሎታ ውስን ነው። ልክ ነው። የሰው ልጅ የመቀበል ችሎታ ያልተወሰነ ነው ማናለ ውስን ነው። ስለዚህ የእግዚአብሔርን ቃል ሲማር አጠር መጠን ባለ መንገድ ይማር። ከዛ ይሄው ሰውዬ የመቀበል ችሎታው የማዳመጥ ችሎታው የማስተዋል ችሎታው ውስን ነው የተባለው ሰውዬ ቴሌቪዥን ላይ ሲያፈጥ አራስ አትቀምጥ፣ ወሬ ላይ ሲያፈጥ ሶስት አትቀምጥ፣
ስራን ጨክኖ 8 ሰዓት ሰርቶ ደሞዝ ያመጣል። የእግዚአብሔር ቃል ሲሆን ግን ወስን ነው። ምረት ያድርግ እንዴ? ኦኬ ለሁሉ ጊዜ መመጠን ይገባል ልክ ነው። ለምን ህይወቴ ብቻ ስላልሆነ? ህይወት ለጸሎት ጊዜ ትፈልጋለች? ህይወት ለስራ ጊዜ ትፈልጋለች? ህይወት ለትዳር ጊዜ ትፈልጋለች? ህይወት ለልጆች ጊዜ ትፈልጋለች? ባላንስ ማድረግ ከባድ ሊሆን ይችላል። ነገር ግን መንፈሳዊ ነገር ላይ ወደ መንፈሳዊነት ከመሳብ ይልቅ የጌታን ፈቃድ ለማወቅ እድል የሚሰጠንን ጊዜ በተገቢው መንገድ ከመጠቀም ይልቅ ያንን ለማጉደል ሰበብ መደርደር ምን እንበለው? ይሰማል ወገኖች? ተሰማለ ሆይ? አውነቱን ሰምታል መስከረ ይሆንባል ወደ ተደጋጋጭ ነገር ታይቶች ማወቅ ዝም ብሎ የሚመጣ አይደለም። የዛሬዎቹ ፕሮፌሰሮች፣ የዛሬዎቹ ዶክተሮች፣ የዛሬዎቹ ኢንጂነሮች ዝም ብሎ አይደለም እዛ ጋር ያደረሱት። ዝም ብሎ አይደለም ይሄንን ቦታ በቃ አይ የኔ ልጅ ኢንጂነር እንዲሆን ስለምፈልግ ኢንጂነር አርጉ ተብሎ የተቀመጠ አይደለም። ኢንጂነር ለመሆን የሚያስችል እውቀት ለመገብየት መጀመሪያ ዋጋ ከፍሏል። ወጣቶች በደም ስሙ። ዶክተር ለመሆን የሚያስችል ዋጋ ከፍሏል መጀመሪያ። ይሄኛው ሲባክን ያኛው ወደዛ ሲሮጥ ይሄኛው ቴሌቪዥን ላይ ሲያፈጥ ይሄኛው ከማይረባ ጓደኛ ጋራ ማይረባ ቦታ ሲውል ያኛው ግን ከመጻፉ ጋር ነው ያለው። ያኛው ግን አምሮ ካላቸው ጋር ነው ያለው። ያኛው ግን ራይ ኖሯቸው ወደ ራያቸው ለመدرس የሚያስችል እውቀት ለመገብየት ዋጋ ከሚከፍሉት ጋር ነው ያለው። እግዚአብሔር በዚህ አምሮ ይባርከን። ስለዚህ አሁን የከፈለው ዋጋ ጊዜ ጠብቆ ነገ ላይ የተመኘው ቦታ ያስቀምጣው። ለሰራተኛ የከበረ ሀብቱ ምኑ ነው? ይስማሃል ወይ በሉት በደብ አፈጡና ተገባቻለሁ እዚህ ይስማሃል ወይ? ትጋት ነው ሰው የሚለውጠው ወገኖች። እውቀት ዝም ብሎ አይመጣም። እውቀት ለማወቅ የሚከፈለውን ዋጋ መክፈል ይጠይቃል። እድገት ዝም ብሎ አይመጣም። ማደግ ለማደግ መጀመሪያ መድማት ይጠይቃል፣ መቁሰል ይጠይቃል፣ መጉበት ይጠይቃል፣ እንቅልፍ ማጣት ይጠይቃል። ጌታ ይናችን ይክፈት ወገኖች። ስለዚህ እውቀት በጣም አስፈላጊ ነው። እውቀት ግን በተግባር ማይለወጥ ከሆነ ከንቱ ነው። በእውቀት ስናድግ ግልጽና ተግባራዊ እርምጃ እንወስዳለን። ለምን ምን እንደምናደርግ እናውቅ እንሆናለን። ለምን እንቢ ለምን እሺ ለምን ዋጋ እንደምንከፍል ለይተን እናውቅ እንሆናለን። ይሄ ደግሞ በቀጣይ መሻሻሎችን በህይወታችን ያመጣል። በእውቀት የሆነ እርምጃ መሻሻልን፣ ለውጥን፣ እድገትን ያመጣል። ፍጻሜያችን እንዲቀርበን ያደርገናል። ምን ማለት ነው? መدرس የምፈልገው እዚህ ከሆነ በእውቀት የምራመዳት ይያንዳንዱ አርምጃ ወደ ግቤት አስተካኛለች። ወገኖች ማወቅን አትጥሉ፣ ማደግን አትጥሉ። ማንንም ማወቅና ማደግን ይጣላል ብዬ አላስብም። በግልጽ የሚጣላ ሰው የለም። ለማደግ የሚከፈለውን ዋጋ ለመክፈል እድገት የሚያመጡ ተግባሮች ላይ ለመሰማራት እማንፈቅድ ከሆነ ግን እድገትንና መለወጥን ምን አርገናል? ጠልተናል ነው የሚባለው። በመኞት አይመጣም እድገት፣ በመኞት አይመጣም ለውጥ። ደረጃ በደረጃ ወደ ግባችን እንድንደርስ ደረጃ በደረጃ በእውቀት ማደግ አለብን፣ በእውቀት መራመድ አለብን። አስቀድሞ ያገኘነው እውቀት አሁን ለደረስንበት መንፈሳዊ እድገት ካደረሰን፣ አሁን ለደረስንበት የህይወት ለውጥ ካበቃን ከዚህ በኋላ ወደሚደረስበት የክርስቶስ ፍጹም ሙላት ወደሚባለው እግዚአብሔርን አክብሮ ሰውን መጥቀም ወደሚባለው ማንነት ለመدرس እውቀታችን ከትላንቱ በላይ የጌታን ፈቃድ ማወቃችን ምን ያርገ መሄዳለበት? እየጨመረ መሄዳለበት። እየጨመረ በሚሄድ እውቀት ጌታ ይባርክ ብሎ ተጠቅባቻለሁ። ሰው እውቀታችን ፍጻሜያችንን ይቀርጻል ወገኖች። እውቀታችን ከሌሎች ጋር ያለንን ማህበራዊ ግንኙነት ይቀርጻዋል። እውቀታችን
ነገር እንቀበለው ያለንን ደሞዝ አይነት ይቀርጻዋል። ዛሬ ለደረስንበት ዕውቀት የደረስነው ትላንት የገበየናቸው ዛሬ ለደረስንበት እድገት የደረስነው ትላንት የሰማናቸው የተማርናቸው ነገሮች የሆነ ሌሰን ስለሰጡን የሆነ ትምህርት ስለሰጡን ሐዋርያው ጳውሎስ ይሄንን ምን በማለት ይገልጣዋል? ልጅ ሳለሁ እንደ ልጅ ምን አረግ ነበር? አስብ ነበር ማለት በልጅነት ጊዜ የልጅ ዕውቀት ነው ያለኝ የልጅ አስተሳሰብ ነው ያለኝ የልጅ ኑሮ ነው ያለኝ የልጅ ድርጊት ነው ያለኝ ግን ልጅነት ትምርት ቤት መሄድን ስለሚጠይቅ ልጅነት በወላጅ ቁጥጥር ስር ማደግ የወላጅን ምክር ተክሳስ ቁጣት ተቀብሎ መሰራት ስለሚጠይቅ የልጅነትን ሂደት ወላጆቼ ቀስ በቀስ ምን አረጉኛል አስጣሉኝ መኖሬ መመላለሴ አስጣለኝ ካደኩ በኋላ የልጅነቴን ጠባይ ምን አርጌዋለሁ ሽሯል አያችሁ ማደግ በልጅነት የነበረውን ጠባይ ምን ያደርጋል ማለት ያስሽራል ከዚህ በፊት ያነሳውባችሁ መስልኝ እቤቱስ ልጆቻችንን ምንድነው እናደርገው በልጅነታቸው የተቀረጹትን አንዳንድ ቪዲዮን አምጥተን አሁን ካደጉ በኋላ እናሳያቸው ሲያዩት በራሳቸው ይገረማሉ እንዴት ነበር ማረገው ምንም እኔ ነኝ እንዴ ለካ ልጅ እንደዚህ ነው የሚያደርገው ወደ ኋላ ዞር ብላችሁ የዛሬ 10 አመት 15 አመት የዛሬ አመት ያረጋችሁትን አሁን በበሰለ አእምሮ ተመልከቱት አትጸጸቱ ወይም ደግሞ እኔው ነኝ እኔ ያረኩት ብላችሁ በራሳችሁ አትገረሙ ማደጋችሁ ነው ትላንትን ስታስቡ ዛሬ ላይ ቆማችሁ ወይ ጉድ ምን አይነት ሰው ነበርኩ እንድትሉ ያረጋችሁ ነገ ወደ ኋላ ተመልሳችሁ ዛሬን ስታስቡ ጌታ ሆይ ከየት ወዴት አደረስከኝ ብላችሁ እግዚአብሔርን ማመስገን ከፈለጋችሁ ዛሬ ነጋችሁን የሚያሳድግ ገበያ ሂዱ የውቀት ገበያ የጸሎት ገበያ የጥሩ ጓደኝነት ገበያ እስቲ አሜን ነው ወይ ለምን እኔ ሁሌ የምፈራው አንድ ነገር አለ ወጣትነት ምንድነው ይባላል ከንቱነት ሽምግልናስ ጸጸት ማለት ሽምግልና በሁሉ የህይወት ተመክሮስ ካለፈን በኋላ ይሄንንም ሞከረን ያንንም ቀመስን ይሄንንም አደረግን እንዲምባከን እንደዛ ማደረግን እድሜ ተሄዳለ ፀሐያ ተጠልቃለ ታቆለቁልና ተልቅ ልትል ስትል ሽምግልና የሚባለው ጊዜ ነው በዚያ ጊዜ ወደ ኋላ እናስብና ያንን እድሜኮ በዚህ መልኩ ማሳለፍ አልነበረብኝም ጸጸት ምን አለ ዛሬ ያለኝን ልብ ያኔ ኖሮኝ ቢሆን እንላለን ነገ እንዳትጸጸቱ ከፈለጋችሁ ዛሬ ዕውቀትን ፈልጉ እስቲ አሜን ነው ወይ ነገ እንዳትጸጸቱ ከፈለጋችሁ በእግዚአብሔር ፈቃድ ዕውቀት ስር ሰዳችሁ ለማደግ ጥረት አድርጉ እግዚአብሔርን ከሚፈሩ ጋር ህብረት አድርጉ ለእግዚአብሔር ክብር ከማይሰጡ ለራሳቸው ከማይሆኑ ሰዎች ጋር ጓደኝነት አቁሙ ምክንያቱም የሆነ የሚሰጧችሁ ዕውቀት አለ ተመስሏቸዋላችሁ ሰጣቁ የዛሬ ህይወታችን የትላንት ዕውቀታችን ውጤት ከሆነ ወይም የትላንት አለማወቃችን ውጤት ከሆነ የነገው ህይወታችን ደግሞ የዛሬው ትጋታችን ውጤት ስለሚሆን የበለጠ መንፈሳዊ ሰውነትን የበለጠ ለውጥን የበለጠ የመንፈስ ፍሬ የበለጠ የባህሪና ያካሄድ ለውጥ ሊሰጠን የሚችለው በእግዚአብሔር ፈቃድ ዕውቀት ስር ሰዶ ማደግ ስለሆነ ለእግዚአብሔር ቃል ጊዜ ይኑረን የምንወደውና የምንናፍቀው በየሳምንቱ የምንከታተለው ነገር ቢኖር ሁሉን ትተን እንደምንቀመጥ ኳስ የሚወዱ ወገኖች አሉ ስለዚህ ኳስ ከተባለ ሌላውን ነገር በሙሉ በተጫነ መጠን ቀድመው ጨርሰው ኳስ ላይ ቁጭ የእግዚአብሔር ቃል የዚህን ያህል ይረበኒ ይጠማኒ የታይናችን ይክፈል እስኬት ማደግ አለብን ጥቂት ሐሳቦች ልናገር እስከምን ማደግ አለብን ለምን እንደ ተጠራን ጥሪያችን መለወጥ ጀምሮ ማቆም አይደለም መለወጥ ጀምሮ እስከ መጨረሻው በመለወጥ ጌታ እስኪመጣ ድረስ በመለወጥ በመቀጠል ወደ ክርስቶስ ፍጹም ሙላት ምን ማድረግ ነው ማደግ ነው
مالت بكريستيان هيوتوست ملوت يميك التلنجي عند بوتالا يميكم عدل مالت منفساوي ادغت چرش يالو تمرك يالو ميبالبت عدل بقى سو تمركوال كزي والا ياسفلغو ميبال عدل የመጨረሻው ምርቃታችን እኔና እናንተ የጌታ ኢየሱስ ክርስቶስ በክብር ከሰማይ መገለጥ ነው። የዚያን ቀን ነው ምንመረቀው። የዚያን ቀን ነው ፍጹም ሙላት የሚባለው ነገር የሚመጣው። እስከዛ ግን በየለቱ ምን አድራጊዎች ነን? አዳጊዎች ነን። አድግ ያልጨረስኩም አድጋለሁ በሉኝ እስቲ። እስቲ አሜን ነው ወይ? እንግዲህ ለማደግ መኮትኮት ያስፈልጋል። ለማደግ ማዳበሪያ ማግኘት ያስፈልጋል። ለማደግ ውሃ ማግኘት ያስፈልጋል። ለማደግ የፀሐይ ብርሃን ማግኘት ያስፈልጋል። ዝም ብሎ አያድግም። የሚያሳድግ ነገር ያስፈልጋል። ለመለወጥ መፍቀድ ያስፈልጋል። አንድ ቦታ ላይ መቆም አያስፈልግም። ወይም ወደ ኋላ ማፈግፈግ የሚባል የለም። ትላንት ይጸልይ የነበረ ዛሬ የማይጸልይ መሆን የለበትም። ትላንት ወደ እግዚአብሔር ቤት ይመጣ የነበረ ዛሬ ወደ እግዚአብሔር ቤት የማይመጣ መሆን የለበትም። ትላንት በግሉ የማይጸልይ የነበረ መጸለይ መጀመር ያለበት። ትላንትና በግሉ መጽሐፍ ቅዱስ ማያጠና የነበረ በግሉ መጽሐፍ ቅዱስ ማጥናት ነው መጀመር ያለበት። ትላንት ይማር የነበረ የበለጠ መማር ነው ያለበት። የክርስትና ህይወት አደጋውስ የሚከቱለት ነገሮች አሉ። አንደኛው ፈጽሞ ማፈግፈግ ይባላል። ሌላኛው ባሉበት መቆም አለማደግ መቀጨጭ። ጠዋት ለወገኖቼ እያልኳቸው ነበር ሰይጣን በተቻለ መጠን እኔና እናንተን ወደ ኋላ ለመመለስ የሚችለውን ጥረት ያደርጋል። አልመለስም ካልን ግን ማደግ አቁመን እንድንቀጭጭ ያደርጋል። መቀጨጭ ምን እንደሆነ ታውቃላችሁ? የቀጨጨ ነገር ሞቷል አይደለም? በህይወት አለ። ግን በእውነት በህይወት አለ የሚባለው ሞቷልም ለማለት የምትቸገሩት አለም ለማለት የምትቸገሩት ህይወት ይሆን? መቀጨጭ ማለት እሱ መቀንጨር ይባላል። ቀነጨረ አፍሪካን በብዛት ይባላል። እንግዲያውጭ የአፍሪካንነን አፍሪካን በብዛት በልጅነታቸው ጥሩ ተመጣጣኝ ምግብ ስለማያገኙ ሰውነታቸው የሚያድገው ቀንጭሮ ነው ማለት። በቃ የተፈጠረው ሂደት በዛው በቀመስነው ነገር ይከተላል። ግን ምን የለም አቅም የለም ጉልበት የለም በሽታ የመከላከል አቅም የለም። የመጣው በሽታ ሁሉ ያጋድመናል። መቀንጨር ይባላል። ስራ ለመስራት ብንሄድ ረ በምን አቅሙ ይሰራል? በምን አቅሙ ተሰራለች ይባላል? ለምን የለም አጥንት ነው የሚሄደው። መቀንጨር መቀጨጭ መንፈሳዊ ህይወታችን የቀጨጨ መሆን የለበትም። መንፈሳዊ ነገር ሸክምም ይሆንበት መሆን የለበትም። ጸሎት ሸክምም ይሆንበት፣ ከቅዱሳን ጋር ህብረት ማድረግ ሸክምም ይሆንበት። ለጸሎት ሰብሰብ ማለት አይ ባይኖር ብሎ በልቡ የሚያስበው የሚመኘው ከሆነበት ቀንጭሯል፣ ቀጭጯል፣ ወይቧል ማለት ነው። ጌታ ያድነን ከዚህ። ሰይጣን እንድንቀጭጭ ይፈልጋል ነው ያልኳለሁ። ከቻለ ማፈግፈግ፣ ካልቻለ ግን ማቀጨጭ። በእኛ ላይ ሲፈጸም ማየት የሚፈልገው እግዚአብሔርስ መቀጨጫችንን አይፈልግም። ምናችንን ነው የሚፈልገው? ማደጋችንን። ማደግ በነገር ሁሉ እንዲገለጥ ይህንን አድርግ ይህንንም እንበላለን አስባል። ሐዋርያው ጳውሎስ በቆሮንቶስ ሰዎች ያዝንባቸው ነበር፣ ቀጭጫው አስቸግረውት። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 3 ስትመለከቱ ቀጭጫውበት ተቸግሯል። እኔም ወንድሞቼ የሥጋ እንደመሆናችሁ በክርስቶስ መጻናት እንደመሆናችሁ እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም። ምን ሆናችኋል ይላቸዋል። ገና በክርስቶስ ምንድን ናችኋል? በክርስቶስ ናችሁ። አዎ እውነት ነው። ግን በክርስቶስ ሕፃን የሚባለው በክርስቶስ ጎልማሳ ወጣት የሚባል ጎልማሳ የሚባል በሳል የሚባል መንፈሳዊ የሚባል አለ። የድገት ደረጃዎች አሉ ይላል። ወገኖቼ የድገት ደረጃዎች አሉ። ሁላችንም ቤተክርስቲያን ጌታ ጋር እንመጣለን። ስንመጣ ግን የምንመጣው ካለንበት በክርስቶስ ሕፃንነት ከሚባለው ወደ መንፈሳዊነት ጥግ ማደግ እንድንችል ነው።
ልናገራቸው አልቻልኩም። እንዴት ነው ሳናገራቸው ማናገራቸው? በክርስቶስ ሕፃናት እንደመሆናቸው ልክ በክርስቶስ ሕፃን እንደሆኑ ከሕፃናት ጋር ስትነጋገሩ የምትጠቀሙት ቋንቋ ለየት ያለ ነው አይደል? ከትልቅ ሰው ጋር አንድ አይነት ነው አይደለም? ለምን አይረዱም? እሺ እኔ ይሄንን ካደረክ እንደዚህ ከዛላል ጎሽ ጎበዝ አንተ ጎበዝ አይደለ ምናም ብለን ነው አይደል ሕፃንን እናታለለው? እና ጳውሎስ በዚህ ክፍል እናንተን እንደበሰለ መንፈሳዊ ሰው ላናገራችሁ አልቻልኩም አላደጋችሁም ገና ይላችኋል። ጽኑ መብል መብላት አትችሉም ነበርና ወተት ጋትኳችሁ። ጠንካራ ምግብ ያደገ ልጅ ሊበላው የሚችለውን አይነት ምግብ መብላት አትችሉም ነበር። እንዲህ አይነቱ ምክር፣ እንዲህ አይነቱ ተክሳጽ፣ እንዲህ አይነቱ ትምህርት ለእናንተ አልገባ ብሏል። ለምን? ገና ሕፃንነቱ ላይ ነው ያላችሁ። ለዚህ ነው ሕፃናትን ወዴት ነው የምንልካቸው? ወደ ዩኒቨርሲቲ ይላካሉ እንደ ሕፃናት? አይላኩም። የት ነው ኤሌመንተሪ ሜንት አልፋቤት እንዲቆጥሩ? ከዛ ያን ደረጃ ሲጨርሱ ከኤሌመንተሪ ወደ ሚድል ስኩል፣ ከሚድል ስኩል ወደ ሃይ ስኩል፣ ከሃይ ስኩል ወደ ዩኒቨርሲቲ ነው የሚሄዱት። በእውቀታቸው በእድገታቸው ልክ ነው የሚሰማሩበት መስክ የሚወሰነው። ጽኑ መብል መብላት ስለማትችሉ ወተት ጋትጓችሁ፣ ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ሕፃናት ናችሁ ያሰኛቸው ምንነታቸው ነው ስጋዊነታቸው። ሰዎች እኮ በእድሜ በእኔና በእናንተ እድሜ ከእኔና ከእናንተ እድሜ በላይ የሆኑ ናቸው። አስቡት፣ ትልቁን ሰውዬ አንተ እኮ ሕፃን ነህ ስትሉት ገና ሕፃናት ነህ። ትልቁን ሰውዬ ሽበት ያወጣውን ሁለት መልክ ያወጣውን ሕፃን ነህ ስትሉት፣ አለማደግ ሕፃን ያደርጋል። ከፊል እውቀት ሕፃን ያደርጋል። እነዚህ ሰዎች በአንድ ጎን እውቀት ነበራቸው። የክርስቶስን አዳኝነት አውቀዋል። መሲህነቱን ተቀብለዋል። የት ነው ያሉት? ቤተ ክርስቲያን ነው ያሉት። ግን እንደሚገባ አላደጉም። ምን እያደረጉ ነው? እየተበላሉ ነው። እየተቦጫጨቁ ነው። እየተጣሉ ነው። ትዕግስት አያውቁም። የልብ ስፋት አያውቁም። ግድ የለም እስኪያድግ ድረስ ልሸከመው፣ ወንድሜ ነው፣ እህቴ ናት አያውቁም። የችግር አፈታት ሂደት አያውቁም። ስጋውያን ናችሁ ይላቸዋል። ባህሪያቸውን አብሮ ይዘረዝረዋል። ይህን ያለበትን ምክንያት አላደጋችሁም ያለበትን ምክንያት ይዘረዝረዋል። ምን ይላል? ገና አትችሉም። ቅናትና ክርክር ምን ይገኝባቸዋል? ቅናትና ክርክር። ምን አይነት ባህሪ አላቸው? ያላደገ ሰው ባህሪ ምን ሆኖ ተገለጠ በዚህ ስፍራ? አንደኛ ቅናት፣ ሁለተኛ ተከራካሪነት። ይሄ የማሸነፍ ፍላጎት፣ የማስተካከል ፍላጎት ሳይሆን የበላይ የመሆን ፍላጎት አይታችኋል። ብዙ ጊዜ ልንመሰክር ስንወጣ ምንመሰክርላቸው አንዳንድ ለሃይማኖታችን ቀናተኛ ነን የሚሉ ፈጽመው እግዚአብሔርን የማያውቁ ሰዎች መጽሐፉን አንስተን መጽሐፉ የሚለውን ተነጋግረን መጽሐፉ እንዲህ ስለሚል እውነቱ ይሄ ነው ከመባባል ወዴት ነው የሚደርሱት መጨረሻ ላይ? ቆይ እናንተ እከሌ እንደሚያማልድ እንደምታማልድ ታውቃላችሁ አታውቁም? አታምናላችሁ አታምኑ? ሊነሳ የማይገባ ርዕስ ውስጥ ይከርቷቸዋል። ምን ፈልገው ነው? ክርክር ቀስቅሰው የተነሳንበት ውይይት እውነቱ ሳይታወቅ እንዲፈርስ ለማድረግ። ያላደጉ ክርስቲያኖች በምን ይታወቃሉ ሲባል ቀናተኞች ናቸው፣ ተከራካሪዎች ናቸው፣ ጸበኞች ናቸው። ሰበብ ፈልገው ትንሹን እንደ ተራራ አሳክለው ከከሌም ከከሊትም ጋር የሚጣሉ ናቸው። ምሕረት ያርግልን ጌታ። አለማወቅን ተመልከቱ። አሁን እነዚህ ሰዎች ልክንን ነው የሚሉት። ሄዳችሁ ክፍል ውስጥ ትመለከቱ የምታገኙት እንደዛ። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለም? ምን እግዚአብሔር ቤት ነው ያሉት። ባለማደጋቸው ምን ሆነዋል? ስጋውያን። ስጋውያን ማለት ምን ማለት ነው? የስጋቸውን ፈቃድ ተከትለው የሚኖሩ የእግዚአብሔርን ፈቃድ ተከትለው የሚኖሩ መንፈሳውያን ሳይሆኑ ስጋቸው ያዘዛቸውን የሚያደርጉ ስጋቸውን የሚያስደስተውን ነገር የሚያደርጉ ጌታን ቢበድለውም ቢያሳዝነውም ቅዱሳንን ልብ ቢሰብርም ጉዳት ቢያመጣም ግድ የሌላቸው እነሱ የሚፈልጉት እስከሆነ ድረስ ወደኋላ የማይሉ ግን ምን ተብሎ የሚጠሩ ቅዱሳን ወንድሞች እህቶች። ያድነን ጌታ። ኧረ አሜን በሉ። ያድነን ጌታ ወገኖች። እንዲህ የሆኑት ባለማደጋቸው መንፈሳውያን አይደላችሁ ገና በክርስቶስ ምኖች ናችሁ አላቸው። ሕፃናት ናችሁ። ግን የት ነው ያላችሁ? ቤተ ክርስቲያን ውስጥ ነው ያላችሁ። እንዲያውም ሲጨርስ ምን አለ? እንደ ሰው ልማድስ አትመላለሱ? ምን እንዴት ነው የሚመላለሱት? እንደ ሰው ልማድ ምን ማለት ነው? እንደ ሰው ልማድ ማለት እንደ ሰው ልማድ ማለት ያላመኑ ሰዎች በሚያስቡት አስተሳሰብ ነው። ያላመኑ ሰዎች የሚወስኑትን አይነት ውሳኔ ነው።
مرحاتشو نصرت عالماتشو عملك عكتاتشو بغزيابير قال يتغرى عيدلم ستازنوم بغزيابير قال يتغرى عزنا تازنوم ستدستوم بغزيابير قال يتغرى دستا عدلم يالاتشو ستقوتوم ستقبلوم ستقاوموم نصرت عالماتشو بغزيابير قال ممرى عدلم يالاتشو ورد بيو يالما ويانو አስተሳሰባቸው ያለማያነው ስለዚህ ዓለማያን እንደሚያስቡት እንደሚኖሩት ኖራላችሁ ትንሹን አጉልታችሁ ተራራ አርጋችሁ ወድማችሁን ታጣላችሁ ሰው ትበድላላችሁ ዓለማደግን ይዩት ዓለማደክፉ ነው ዓለማደክፉ ስለሆነ ለመለወጥ እንድንፈቅድ ጌታ ይርዳል በጣም ክፉ ነው እንደ ሰው ለማድ ነው ተመላለሱት እማያምኑ ሰዎችና በእናንተ መካከል ልዩነት የለም ነው ያላችሁ ልዩነቱ ምንድነው በእነዚህ በቆሮንቶስ ሰዎች አሁን እዚህ ጋር በዚህ አውዱስት ጳውሎስ ለሚናገራቸው ሰዎች ልዩነቱ ምንድነው ካለማያን ጋር ያላችሁ ልዩነት ሲባል አንድ ጌታ ኢየሱስ መሲህ መሆኑን አምነዋል ሁለት የት ነው ያሉት ቤተክርስቲያን ነው ያሉት በተረፈ ግን ባናኖራቸው እንደማን ናቸው እንደማያምኑ ሰዎች ናቸው ስለዚህ ምን ተባለ ህፃናት ተባለ ወገኖች ክርስቲያን የሚያሰኘን ቤተክርስቲያን መምጣታችን ብቻውን አይደለም እስቲ አሜን ቤተክርስቲያን መምጣት ጥሩ ነው ተገቢ ነው በእግዚአብሔር ቃል የታዘዘ ነው ነገር ግን የህይወት ለውጥ ማምጣት አለብን ማፍራት አለብን ማደግ አለብን የዕብራውያን ጻፊ ተመሳሳይ ሐሳብ ዕብራውያን ምዕራፍ 5 ከቁጥር 12 ጀምሮ ያመጣል የማደግን አስፈላጊነት አጽንኦት ሰጥቶ ሲናገር ابراهيم 5 12 እስከ 14 ተመለከቱ እንደዚህ ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ እነዚህ ሰዎች ከቆዩት ጊዜ በእግዚአብሔር ቤት ከቆጠሩት ዘመን ከተማሩት ትምህርት ብዛት የተነሳ ምን ሊሆኑ ይገባቸው ነበር አስተማሪዎች አምናም ተማሪ ዘንድሮም ተማሪ ካቻምናም ተማሪ የዛሬ 10 አመትም ተማሪ እሱ ግን ማስተማር ማይጀምር እሱ ግን ተለውጦ ህይወቱም ቃሉም ማያስተምር ከሆነ ሰው ምን ይትርጉም ምን ይትርጉም ከጊዜው የተነሳ አስተማሪ ሆነ ነበርባቸው አላችሁ እንደዛ ይተበቀባችሁ ነበር ነገር ግን አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የህፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል ስለ እግዚአብሔር ቃል መጀመሪያ ማለት ሰው ጌታን ተቀብሎ ሲድን ከሚሰጠው መሰረታዊ የክርስትና ትምህርት ጀምሮ እናንተን ከመንፈሳዊ ሀሁ ጀምሮ ማስተማር እንደገና ያስፈልጋል ስንት አመት ካለፈ በኋላ ረሽም አመት ለምን ሲባል ስንት አመት ኖሯል ቤተክርስቲያን ብዙ አመት ስንት አመት ተመላልሷል ብዙ አመት አገልግሏል አዎ በሆነ መስክ በሆነ መስክ በሆነ መስክ ውስጥ ነበሩ አዎ ህይወቱ ግን አልነበረም መለወጥ ግን አልነበረም ጓዳና አደባባይ የተስማማ አልነበረም በጓዳ ሌላ በአደባባይ ሌላ አንዱ ሚስት አገባና ከዘማሪዎች መካከል ሚስት አግብቶ እንደዛሬ ተጋብተው በማግስቱ ጧት ተነሳና የኛ ዘማሪ ተነሽና ዘምሪልና አላት ይባላል አለት ስትዘምር ሲያያት መልአክ መስላው ነበር መስለኝ ከዛው ማግስቱ የኛ ዘማሪ ተነሽና ዘምሪልና ባሏ ቤቱ ዝረመጥ የሆነባት እሳት የሆነባት ያቃጠላት ቤተ ክርስቲያን ሲመጣ የፍቅር ሰው የፍቅር ሰባኪ ደሱ ከሆነማ እየተባለ ሰው ሲያጨበጭብለት ሚስቱ ቁጭ ብላ ብድግ ብላ ሰማችና ከዛሬ ጀምሮ አልጋችንን በሙሉ አምጥቼ እዚህ ጋር ተኛለን እንዲህ ከሆነ ቤተክርስቲያን ስንመጣ የፍቅር ሰው ምትሆን ከሆነ እንዲህ አይነት ሰዎች ነበሩ እነዚህ ሰዎች ጓዳቸውና አደባባያቸው ምንም አይል ማይጣጣም ጌታ ይሰውርህ በሉ ተጠቀባቸው ያድን ከዚህ ወል ለመለወጥ መፍቀድ እኔ በኔ እስክገረም ድረስ ለመለወጥ ፈቃደኛ መሆን አለብኝ እኔ ነኝ የተለወጥኩት
እኔ ነኝ ይሄን ሰው ይሆንኩት ጌታ ሆይ እኔ ነኝ እዚህ ያደረስከኝ እኔ እንዴ ነበርኩት እኔ እንዴ ነበርኩት እኔ ነኝ ተለውጬ ለዚህ ክብር የበቃሁት ጌታ ሆይ እኔ ነኝ እንዴ ማሰብ የጀመርኩት እኔ ነኝ በአደባባይ ስነጥቀ የነበረው በጓዳ ታማኝ የሆንኩት ወደ ማለት እስክንደርስ ድረስ ለማደግ ፈቃደኛ መሆን ለመለወጥ ፈቃደኛ መሆን ለውጥ የሚያመጡ መንገዶችን ጎዳናዎችን መከተል በጣም አስፈላጊ ነው ለክርስቲያን አለበለዚያ ትርጉም ያጣል ክርስትና ባህል ይሆናል ጌታ ያድነና ወገኖቼ እንደገና እንዲያስተምራችሁ ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም አንድ ሰውዬ ዶክተር ነውና ወጪ ማንዳንዴ ዶክተርም ሆነው የሚሰጡ ሰዎች አሉ ዶክተር ነውና ልጆች ወልዶ ልጆቹን ከልጅነታቸው ጀምሮ ምድን ይሰጣቸው ላፊሶ እንዴ እ ለስለስ ያለ ነገር አለ አይደል በማንኪያ የሚያጎርሷቸው ነገር በሁለት አመታቸው ላፊሶ ሲሰጣቸው በሶስት አመታቸው ላፊሶ ሲሰጣቸው 7 8 አመትም ደርሰው ላፊሶ ሲሰጣቸው የላላ ምግብ እንጂ አንበለማሉ ትምርት ቤት ሲገባ እዚህ ሀገር እንደምታውቁት ነው እዚህ ሀገር የሆነ ነው ትምርት ቤት ሲገባ ትምርት ቤት ከቤት ምግብ ይዘው አይሄዱም ከየት ነው የሚበላው ከትምርት ቤት ነው የሚበላው ለትምርት ቤቱ ምን አይነት ምግብ ይበላሉ አይበሉም የሚል ነገር ሲጠየቅ አይ ሁሉንም አይነት ምግብ ይበላሉ ግን የሚበሉት የለሰለሰ ምግብ ብቻ ነው ላፓፓ የሚባለው ማለት ነው እዚህ ሀገር ላፓፓ ከኦሞጂኒዛቶ የሚሰራው ለህፃናቱ እሱም ብቻ ነው አስቡት ኤሌመንተሪ ገብተው አሁንም እንዴ ነው የሚበሉት ኦሞጂኒዛቶ ለክ ነው እንዴ እነዚህ ሰዎች ሃይ ስኩልም ሲገቡ ሚድል ስኩልም ሲገቡ ኦሞጂኒዛቶ ሊበሉ ነው ማለት ነው የሆነ ለውጥ መምጣት አለበት አለዛ የተፈጠረው ስርዓት ምን አርጓል ተዛብቷል እዚህ ጋር የዕብራውያን መጽሐፍ ጻፍ ይሄን ነው የሚለው ምንድን ነው የሚባለው ኢትዮጵያ እንደዚህ አይነቱ ምግብ እዚህ ሀገር ለፋፋ ምን ነው ምንድን ነው የሚባለው ፋፋ ፋፋ ነበር ፋፋ ለህፃናት የሚዘጋጅ ምግብ እሱም ብቻ ነው ወይ የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም ወተት የሚጋት ሁሉ ህፃን ስለሆነ የጽድቅን ቃል ምን አይልም አለ አያውቅምና ገና እየተጋተ ነው ገና በአንድ የጽድቅ ቃል ውስጥ ያለውን 100 ዑነት መረዳት የሚችልበት በስለት ላይ አልደረሰም ጠንካራ ምግብ ግን መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው አያችሁ መልካምና ክፉን መለየት በምንድን ነው የሚገለጠው በስራ በነገር ብቻ አይደለም አብዛኞቻችን እናገራለን ስራ የለንም ምረት ያርግልን ጌታ ይከስከሰን ጌታ በስራቸው ለለመዱ ይሄን የለመደ ልቦና ላላቸው ምን አይነት ሰዎች ነው አለ ፍጹማን ሰዎች ፍጹምነት የሚለውን መጽሐፍ ቅዱስ እዚህ ጋር የሚያስቀምጠው ምን ብሎ ነው ከንግግር ያለፈ በተግባር በአኗኗር መብሰልን ማደግን መንፈሳዊነትን ማሳየት የሚችልን ሰው መጽሐፍ ቅዱስ ምን ብሎ ይገልጣል የዳነን ሰው ማለት ነው ፍጹም ይለዋል ምክንያቱም ስጋውን ምን ማረግ ይችላል መግራት ይችላል አስተሳሰቡን ምን ማረግ ይችላል መግራት ይችላል እይታውን ምን ማረግ ይችላል መግራት ይችላል እግዚአብሔር አይናችንን ልባችንን አካሄዳችንን ሁለንተናችንን እንድንገራ ይርዳን ወገኖቼ ስለዚህ መጽሐፍ ቅዱስ መለወጥ በቀጣይነት የሚደረግ ክስተት ሊደረግ የሚገባ እውነት እንደሆነ ሲናገር ሮሜ 12:2 ላይ እንደዚህ ይላል የእግዚአብሔር ፈቃድ እርሱና በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ምንድነው አድርጎ የተባለው ነው እናንተ አንድ ይሄን ዓለም አትምሰሉ ይሄ ዓለም እንደሚያስቡ አታስቡ ይሄ ዓለም እንደሚኖረው አትኑሩ ይሄ ዓለም እንደሚከተለው መርህ አትከተሉ ታዲያ ምን አርጉ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ምንድነው በጎ በእግዚአብሔር ፊት ምንድነው ደስ የሚያሰኘው እግዚአብሔርን ምንድነው እግዚአብሔርን ደስ ከመሰኘት ካለፈ በኋላ እኔን ደስ የሚያሰኝ ፍሬ ነገ ላይ የሚያመጣው ዛሬ ባይመስልም ምንድነው በሉ ምንድነው እግዚአብሔር ፈቃድ በሉና ይሄን እግዚአብሔርን ፈቃድ ምን አርጉታል መርምሩት መመርመር ይቻላል ማለት መመርመር ደግሞ ጊዜ ይወስዳል መመርመር ምን ይወስዳል ጊዜ ይወስዳል
مرمر የሚሰሩ ሰዎች ረጅም ጊዜ ነው የሚወስድባቸው ምርምር አሰልቺ ነው ምርምር መሰጠት ይጠይቃል ምርምር ጊዜ ይወስዳል ተመራማሪው ሳይንቲስቱ ይሄን አደረገ ይሄን አገኘ የሚባለው ሰውዬ ዝም ብሎ አይደለም ድንገት መጣለት ድንገት ሰራ አይደለም በብዙ ዋጋ መክፈል ነው ምርምር የሚሰራው مرمرو فتنو موكرو اكسبرمنت ارغو لابراتوري ميغباو لابراتوري غبطو يهل غداي كهونه هلون اداقلو بزينيو مدانيت بزانيو مدانيت بزينيو سيستم بزانيو سيستم موكرو طرو يامطاون وتيت يي هي هي بروسيجر ايهنن وتيت امطتوال بزي ملكو بلين وتيت امانون الله بلا مرمر غزي تيكا ازيغا مصحف قدوس يغزابير فقاد من اندهوله مرمراچو فتناچو من ارغو نو ميلو اوكو ወገኖቼ የእግዚአብሔርን ፈቃድ ለመመርመር የተዘጋጀ ልብ ጌታ ይስጠን በጣም መሰረታዊ ነው ይሄንን ማድረግ ምን ያረጋችኋል በልባችሁ መታደስ እንድትለወጡ ያረጋል ልብ የሚታደሰው በእግዚአብሔር ቃል እውነት ስናልክ የእግዚአብሔርን ፈቃድ ለይተን ስናውቅ ስለዚህ የመለወጣችን ጥጉ እግዚአብሔርን ወደ መምሰል ማደግ ነው የመጨረሻ ጥቅሴ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ወዴት ነው እናድገው እስከት ድረስ ነው ለማደግ ጥረት ማድረግ ያለብን ለመለወጥ ጥረት ማድረግ ያለብን የሚለውን سنመለከት ሁለተኛ ቆሮንቶስ 3 18 ምን ይላል እኛ ሁላችንም በመጋረጃ በማይከደን ፊት የጌታን ክብር እንደመስታወት ያብለጨለጭን የጌታን ክብር እንዴት ነው እናብለጨለጨው እንደመስታወት ያብለጨለጭን መንፈስ ከመሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አሁን አንድ ሐሳብ እዚህ ጋር እንመለከት የጌታን ክብር በምን ያብለጨለጭን ነው የሚለው እንደ መስታወት ያብለጨለጭን እንደ መስታወት ያብለጨለጭን ማለት ምናልባት መግለጽችን መስታወት የለኝ ልጅ እዚህ ጋር መስታወት ወደ ፀሐይ እንዲህ ብታረጉት ከፀሐይ የሚመጣውን ብርሃን ተቀብሎ መልሶ ምን ያረጋዋል ያንጸባርቀዋል ያብለጨልጫል ማለት መጽሐፉ ምንድነው የሚለን እኔና እናንተ መለወጣችን እስከምን ድረስ መሆን አለበት ለሚለው የጌታን ክብር እንደ መስታወት እስከ ማብለጭለጭ ድረስ በሌላ ማርኛ ሰዎች እኛን ሲያዩ በእኛ ላይ እኛን ሳይሆን ማንንም ማየት አለባቸው ከጌታ ተቀብለን የምናንጸባርቀውን መብለጭለጭ ማለት አሁን እኮ አንዱ ሰው ሲጠጋን ምንብለጭለጨው ምንን ተከተከው የምንነደው እኛ ነን ጌታ አይደለም ምብለጭለጭ እኛን ምን እናገረው እኛን ጌታ በእኛ አይደለም መንፈሱ በእኛ አይደለም ለካ ክርስቲያን እንዲህ ሲገጥመው እንዲህ ነው መሆን ያለበት ብሎ ተምሮ አይሄድም ሰው እንዴ ክርስቲያን አልነበረ እንዴ አልነበረች እንዴ ብሎ ደንግጦ ነው የሚሄደው ሰው አናብለጨልጭማ ጌታ አይናችን ይክፈት መጽሐፉ ግን የሚለን የጌታን ክብር እንደመስታወት እያብለጨለጭን ክብራችን እየጨመረ መንፈስ ከመሆን ከጌታ ዘንድ እንደሚደረግ መንፈስ ከሆነው ጌታ ዘንድ እንደሚመጣልን ጸጋ እንደሚመጣልን በስለት እንደምናገኘው ከቃሉ እንደምንቀዳው ዕውቀት መጠን የመብለጭለጫችን ልክ እየጨመረ ፀሐይ ጧት ያላት ብርሃኗን ተቀብላችሁ በመስታወት እንድታብለጨልጭ ስታረጓትና በእኩለ ቀን ብርሃኑን በመስታወት ተቀብላችሁ እንድታብለጨልጭ ስታረጉ ልጠልቅ ስትል እኩል አይደለም እንደሚመጣው የፀሐይ ብርሃን የመብለጭለጩም ልክ ምን ይሆናል ይጨምራል ይቀንሳል ከክብር ወደ ክብር ምን እንላለን እንለወጣል አሁን ጥያቄው እኛ ማንን ያብለጭለጭን ነው ከምን ወደ ምን እየተለወጥን ነው ጌታን ከማወቅ ወደ አለማወቅ በመንፈሳዊነት ጀምሮ በስጋዊነት ወደ መጨረስ ወይስ በስጋ ጀምሮ በመንፈስ ወደ መጨረስ ነው የመጣነው መለወጥ እሱ ነው ሆነም ቀረሰው እየተለወጠ ነው ግን ወዴት እየተለወጠ ነው በርግጥ እየተለወጠ ነው ይሄ በእኛ ውስጥ ያለው ለውጥ ጌታን ወደ መምሰል ማደጋችንን የሚያሳይ ነው ወይስ ዓለምን ወደ መምሰል ማደጋችንን የሚያሳይ ነው ጌታን ነው ምን መስለው ወይስ ጎረቤታችንን አካባቢያችንን ስልጣኔ የተባለውን ነገር ስልጣኔ የቤተክርስቲያንም ቢሆን ሾልኮ ስለገባ ሰው አከባቢው ለመምሰል የሚያደርገውን ጥረት መንፈሳዊነትንም የዘመነ ለማድረግ እየሞከረ ነው
إنيا زمن عوين نتوس إن نوري هنا الكريستال ناقن أي زمن إنيا اللبابس يزمني هنا اللبابس هاتشنجر بكريستال ناقال تقرر زمن عوين نت بجابي هون مجم راكو تيهر لغيتان بالناملكو هاي زمن عوين يونم مملك تيشلال له بلو يلال غيتا ودمالت بندرس من أين تدقوا سندال ما سبنو سدومنكو بيت كريستيانوس كويس قبض جيتا سونهلو كل من إلى ليالون يودال كل يودال سونه سلزي زاري بتعم بمية سافر ملكو لقبر سدومايان يهونا بيت كريستيان هرا نورنا هرا جيتا يلبت هرا هاي زمنهم كريستنا እንዲህ የሚያደርጉ የእግዚአብሔር መንግስ ምን አይሉም ነው የተባለው አይወርሱ ግልጽ ነው ቋንቋው ግልጽ ነው አይወርሱ እንዴ እኛ ሌላ ሌላውን ትንንሽ የሚመስለውን ጥቃቅን ቀብሮ ተብሎ የሚበላንን እሱ ለማጥፋት እንጥራለን እነሱ የገዘፈውንም ያመጡት በሂደት ነው ወደዛ ያደረሱት በሂደት ነው በአደባባይ ወጥተው ይሄን ነውር ወደ መቀበል ይመጡት ባንድ ቀን አይደለም ውድቀት ባንድ ቀን አይመጣም ወገኖቼ የብዙ እርምጃዎች ጥርቅም ውጤት ነው የብዙ دبك على متازوج ترك متتن ودكت ادكتم دقمو يبزو تراتوج يبزو تغاتوج يبزو اغزابيرن مفراتوج ترك متتن كلهم كن لغيزيو دبك يونال انجي ود ادبابا ياندكال من يلا يمطال زاري لاي قومن لملوت نتكاو كنوج غديلاچوم نغا اندانصصت غديلاچوم نغا جيتا سيمطا فيتو كمقوم اندانشماقق جيتا هوي بمرت بشرنت يهون اني بلن سلاقوم كاين قوم يالو بلن فيتو مقوم نچل زند زاري لملوت اندن فقد اغزابير منجد اندن نكتل جيتا يردان قوم نصلي